ሀያ ሶስት ሀያ ሶስት የምንናደርገው እንደግሞ ሀያ አምስት ሀያ አምስት ኪሎ ብታደርጉት ያልፍላችኋል እያሉ ይሏቸዋል በፍጹም ውሸት ነው እንዳትሰሙ በእጅ የምንይዘው ከሰባት ኪሎ በላይ ካለፈ እንደገና ደግሞ ይሄ ሀያ ሶስት ኪሎ የሚሆነው ከሀያ ሶስት ኪሎ ካለፈ በጣም ብዙ ብር ነው በኤሪፖርት የምትከፍሉት የጁስ መፍጫ ቴሌቪዥን ምናምን በኤሪፖርት ተከፍሎ ነው የሚያልፈው ማለት ነው ለአንድ አርባ ሶስት ኢንች ቴሌቪዥን አርባ ኢንች ቴሌቪዥን ሰላሳ ዲናር እየከፈላችሁ ነው የምትሄዱት የዛሬው ቪዲዮ ለእናንተ ይጠቅማችኋል ብዬ ነው እየሰራውላችሁ ያለሁት እንግዲህ እንደምታዩት እዚህ ጋር ያው ሻንጣዎችን አዘጋጅቻለሁ በኤሪፖርት ይዥ የምሄደው ሻንጣ ነው ይሄ በቤታችሁ ናችሁ እንዴት በኤሪፖርት ይዛችሁ የምትሄዱትን መጠኑ ማወቅ ትችላላችሁ በቤታችሁ ማለት አሰላሙ አሌይኩም ወራህመቱላ ወበረካቱ ሰላም ጤና ይስጥልይ በመላው አለም ላይ ለምትገኝ ውድ ኢትዮጵያውያኖች በሙሉ ሰላም ታይቤ ያላችሁበት የአለም ዳርቻ ይድረስ ብያ ያለው እንዴት ናቸው ጓደኞች የረመዳን ረመዳን ስራ እንዴት ነው ከኔ ጋሉ አልሐምዱሊላ አይኖ ጠፍቻ አለሁኝ ያው እንግዲህ ረመዳን እንደሆነ ታወቃላችሁላችሁ ማለት ነው ዛሬ ግን ለእናንተ ይጠቅማችኋል የሚለውን ቪዲዮ ወደ እናንተ ይዤላችሁ መጥቻለሁኝ እርግጠኛ ኔ በጣም ይጠቅማችኋል ማለት ነው በጣም ብዙዎቻቸው በተለይ ደግሞ ካርጎ ለማታደርጉ በኤሪፖርት ብቻ ቃችሁን ይዛችሁ ለምትሄዱ ሰዎች እችን ነገር ገዝታችሁ ካርጓችሁን ቼክ አድርጋችሁ ገና ከወድሁ ከቤት ወደ ኤሪፖርት ሳትሄዱ ማለት ነው እቃችሁን አስተካከላችሁ መሄድ አለባችሁ እኔ ከትላንት ወደ ኤሪፖርት ሄጄ ያጋጠመኝን ነገር ሰው ልሸኝ ሄጄ ያጋጠመኝ ነገርና እና በአይኔ ያየሁትን የተመለከትኩትን ነገር ወደ እናንተ ሼር ላደርግላችሁ መጥቻለሁ ማለት ነው እኔ እዚህ ያለሁበት ሀገር ኤሪፖርት ላይ በጣም በጣም እኔ እንጃ እኔ እንደዚህ አይነት ስቃይ አይቻል አቅም ማለት ነው በጣም ብዙዎቹ አያውቁም እውነት ለመናገር ሀያ ሶስት ሀያ ሶስት ኪሎ ማለት በጣም ትንሽ ነው ውስጡ የምታደርጉት ነገር ማለት ነው በጣም ትንሽ ነው እና ዛሬ እኔ በዚህ ያሳያቸኋለሁኝ እኔ ሀያ ሶስት ሀያ ሶስት ኪሎ ነው ብዬ ያደረኩትን ነገር ቼክ አድርጌ እችን ነገር ገዝታችሁ ቼክ ብታደርጉ እጅግ በጣም ይጠቅማቸዋል ሚኒ ድርጅታል ለጌጅ ስኪል ይላል በየትኛውን ቦታ ታገኝታላችሁ በርካሽ ታገኝታላችሁ ማለት ነው እኔ ያው ሰዎች ባለስራ ስለሆኑ የትኛውን ቦታ ሲንቀሳቀሱ ቼክ እያደረጉ ነው ሻንጣቸውን ይዘው የሚሄዱት በዚህ ማለት ነው እኔም ያንን ከተመለከትኩ በኋላ ያ ነገር እንዳያጋጥመኝ ብዬ እህቶቼ ስቃይ እኔንም እንዳያጋጥመኝ ብዬ ዛሬ ቼክ ለማድረግ እና ለእናንተ ለማሳየት መጥቻ አለውኝ እንደምታዩት በዚህ ጋር ያለው ሻንጣዬ አንድ ሁለት ሶስት ከሰባት ኪሎ ዋጋ ማለት ነው በኤርፖርት የሚሄድ ነው በዚህ ጋር ደግሞ አሳያቸኋለው ብዙ ነገር አለኝ እዚ በጣም ነው የፈራውት በነገራችን ላይ ከአርጎ እጅግ በጣም አሳሳቢ ነው አሁን ላይ ከዚህም ቢሆን በጣም ውድ ነው እና ውድ ጓደኞቼ ሪፖርት ላይ ያየሁት ነገር ምንድን ነው በጣም ብዙዎቹ በጣም ብዙዎቹ ማለት ነው በሚዲያ ላይ በእጅ የምትያዘው እስከ 10 ኪሎ ድረስ ይሄዳል 23 23 የምናደርገውን ደግሞ 25 25 ኪሎ ብታደርጉት ያልፈላችኋል እያሉ ይሏችኋል በፍጹም ውሸት ነው እንዳትሰሙ በእጅ የምንይዘው ከ7 ኪሎ በላይ ካለፈ እንደገና ደግሞ ይሄ 23 23 ኪሎ የሚሆነው ከ23 ኪሎ ካለፈ በጣም ብዙ ብር ነው በኢሪፖርት የምትከፍሉት ታውቃላችሁ ኤሪፖርት ላይ ያጋጠማችሁ ሰዎች ማለት ነው መመስከር ትችላላችሁ እኔ በአይን ያየሁትን ነገር ነው ሌላው ደግሞ የጁስ መፍጫ ቴሌቪዥን ምናምን በኤሪፖርት ተከፍሎ ነው የሚያልፈው ማለት ነው ሀያሶስቱን አንድ ሀያ ሶስት ሻንጣም በአቲዙ ለኤሌክትሮኒክስ ነገር አሁን እየተከፈለ ነው የሚሄደው ለአንድ አርባ ሶስት ኢንች ቴሌቪዥን አርባ ኢንች ቴሌቪዥን ሰላሳ ዲናር እየከፈላችሁ ነው የምትሄዱት ማንኛውም ማለት ነው ትንንሽ ነገሮች ለራሱ ይፈትሻሉ እዚህ ኤሪፖርት ባህሪን ኤሪፖርት ማለት ነው ኤሌክትሮኒክስ የሆነ ነገር ይከፈላል ቴሌቪዥን እየቀረጡ ነው ቀረጣለው ቴሌቪዥን ማለት ነው ዝም ብሎ አያልፍም በዛ ላይ ደግሞ ዳይሬክት ከሆነ ለምሳሌ ሆን እኔ እዚህ ካለውበት ሀገር ባህሪን ዳይሬክት ኢትዮጵያ ከገባሁኝ ሀያ ሶስት ሀያሶስት የነበረው ሀያ ሀ0 ኪሎ ብቻ አር ሌላው ደግሞ በእጅ ያው ሰባት ኪሎ ነው የምትይዙት እንደገና ደግሞ የሃንድ እዛጋ እዛ ጋር የፈለጋችሁትን ዶክሜንታችሁን ምናም ፓስፖርታችሁን ማድረግ ትችላላችሁ ማለት ነው እንጂ ከዚህ ውጭ ሀ3ት ኪ ይሆናል ብላችው የሰውን ወሬ ሰምታችሁ እንዳትበሉ በጣም በሀይለኛው ነው ኦቨር ነው ሶስት እጥፍ ምናምን ነው እያስከፈሉ ያሉት ማለት ነው እንደምታውቁት ኛ በኤሪፖርት ይዘ ነው የምንሄደው ውድ ውድ ቃ የገዛ ናቸው የሚያስፈልጉን ነገሮች ነው እዛ ጋ ደግሞ እዛ ጋ ቸክ ሳይደረግ በፊት ሸኞች ቶሎ መምጣት የለባቸው መመለስ የለባቸው ምክንያቱም እጅግ በጣም ከባድ ነው ያንን እዛ ብር ያልያዙ እቃቸውን ጥሎ የሚሄዱ ሰዎች አሉ ማለት ነው በጣም ያስቸግራል እና እስከ የሚሄዱ ድረስ እቃቸው ቸክ ተደርጎ እስከሚያልቅ ድረስ ሸኞዎች እዛ ትንሽ ቢጠብቁ ማለት ነው ዛሬ እንግዲህ ወር ያበዛውባችሁ ቅድሚያ ከቤታችሁ በተለይ ደግሞ ካርጎ የማታደርጉ እንዲሁ በኤሪፖርት ይዛችሁ የምትሄዱ ሰዎች እችን ነገር ገዝታችሁ መጀመሪያ ቅድሚያ ብራችሁን ከምትበሉና አቃችሁን ኤርፖርት ላይ ጥላችሁ ከምትሄዱ በፊት እችን ነገር ገዝታችሁ እንደምታያት እጅግ በጣም ትንሽ ነች ሚኒ ነች እና በቃ ቀላል ነች ዋጋውን ቀላል ነው በዚህ ቼክ ማድረግ ትችላላችሁ አሁን እኔ ከእናንተ ጋር እስኪ በኤርፖርት ይዤ የሚሄደውን ሻንጣ ቼክ ላደርግ ነው ማለት ነው እኔ በነገራችን ላይ በአይኔ እንትናውቃለውኝ ማለት ልኬ እውነት ን ነው ምላችሁ በአይኔ አውቃለሁ ግን ቢሆንም ደግሞ ቼክ ማደረጉ ይሻለኛል ብዬ ዛሬ ከእናንተ ጋር ቼክ ላደርግ ነው ማለት ነው ሶ የካርጎ ምቃለኝ ያሳያችኋለሁ በጣም ፈርቻለሁ በጣም ብዙ ነው ጓዜ ከየት ከየት መቶ እንደተጠራቀም አላቅም እና ጓዝ አታብዙ ጓደኞቼ ጓዛ አታብዙ የገዛችሁ ገዝታችኋል ያልገዛችሁ ግን ምክሬ ነው በጣም ጓዝ አታብዙ የሪፖርት ላይ ኢትዮጵያም ላይ የካርጎ የምንከፍለው እጅግ በጣም ሀይ ኦቨር ነው እንደገና ደግሞ እዚህም ታቃላችሁ አሁን ከዚህ ሀገር በኪሎ ሰማኒያ ሳንቲም ነው በጣም ኦቨር ነው ይሄም ትንሽ አይደለም ሰማኒያ ሳንቲም በጣም ኦቨር ነው ዛሬ እስኪ ከኔ ጋር አብረን እናያለን ማለት ነው ጓደኞቼ አሁኔ ሰባት ኪሎ አሁን እንደዚህ አድርጋችሁ ነው ይሄው እንደዚህ አድርጋችሁ ነው የምትለኩት ቀላል ቀላሉን ነገር መለካት ትችላላችሁ የካርጓችሁን ግን ያው ካርጎ መቶ ነው የሚለካላችሁ ካርጎ የምትልኩ ማለት ነው ሶ አሁን እንደዚህ አድርጊ በጣም ቀላል ነው እዚህ ጋር ኦፍ እና ኦን የሚላለው እሷንነ ካለኝ ጓደኞቼ ስንት እንደሚሆን አሁን ይሄ እኔ ሰባት ኪሎ ወይም እስከ አስር ኪሎ ቢየኑን እንትን ያልኩት እንደዚህ አድርጋችሁ ነው የምትለኩት እንግዲህ እንደምታዩት ይሄ አስር ኪሎ ነው እኔ ግን ሰባት ኪሎ ወይም 8 ኪሎ ነው ያደረግኩት ግን አስር ኪሎ ነው ማለት ነው ይሄ እቺ እንግዲህ ሰባት ኪሎ ያልኳት አስር ኪሎ ናት ይዋት እንግዲህ ምንም ነገር የለውም እኮ እንግዲህ ይሄ እንደምታዩት እኔ ያ 23 ኪሎ ይሆናል ብዬ ነው የገመትኩት ገምቼ ያደረኩት ማለት ነው አሁን ደግሞ እስኪ በዚህ በኪሎ ቼክ እናድርገው ስንት እንደሆነ ከናንተ ጋር በጣም በቀላል ነገር ነው ቼክ የምታደርጉት እንደዚህ ታደርጋላችሁ ይሄ አይበጠሰም ስትሪች ነው ከዛም ቀስ ብላችሁ ወገባችሁን ግን አደራ እንግዲህ እንደምታዩት ይሄ ሀያ አራት ኪሎ ነው እኔ ግን ሀያ ሶስት ይሆናል ብዬ ነበረ ያደረግኩት ይሄንን ቼክ አድርጌዋለው ቅድም ወገቤን ታጥቄ ነው ይሄንን ቼክ ያደረግኩት ማለት ነው በጣም እንትን ስለሚል ሻንጣውም ከፍ ያለ ስለሆነ ይሄ ሀያ አምስት ኪሎ ነው እንግዲህ ከዚህ ላይ ሁለት ኪሎ ቀንሳለሁ ማለት ነው ከዚህ ላይ አንድ ቀንሳለሁ ማለት ነው ከዚህ ጋር ሶስት ቀንሳለሁ ማለት ነው አያችሁ በጣም ብዙ ትርፍ አለው እንደዚህ አድርጋችሁ ቼክ ማድረግ ትችላላችሁ ማለት ነው ጓደኞቼ እቺ ነገር ግዟት ትጠቅማችኋለች በጣም አሪፍ ናት እስኪ ደግሞ አሁን አሁን ደግሞ ላሳያችሁ ሌላውን ማለት ነው እና ወደ ጓደኞቼ እንግዲህ ያያችሁትን ይመስላል ማለት ነው 7 ኪሎ ያልኩት 10 ኪሎ ነው 23 23 ኪሎ ያልኩት ደግሞ እቺ ተነሻለችው 24 ይሄ ደግሞ 25 ነው ማለት ነው ከየሁሉም እንግዲህ የምቀንሰው ነገር አለኝ ማለት ነው አያችሁ እንደዚህ አይነት እንደዚህ ነው ሪፖርት ላይ ብራችንን የምንበላው አሁን ደግሞ እስኪ ታርጎ የምልከውን እቃ ላሳያችሁ ታዝኑብኛላችሁ ታዝኑልኛላችሁ ብዬ አስባለውኝ በነገራችን ላይ እቃ ጓዝ አታብዙ እኛ በየጊዜው የምንገዛው ምናምን የምንጠራቅመው ነገር በአንድ ላይ ሲሰባሰብ ያላሰባችሁት ነገር ሆኖ ነው የሚመጣባችሁ ማለት ነው ከዛ በኋላ ጥላችሁ ታትሄዱ ያሳዝናችኋል በቃ በጣም ግራ የሚያጋባ ነው እና እስኪ ላሳያችሁ ማለት ነው ከነጎዳ ካርጎች ይመጣሉ እስኪ ስንት ኪሎ እንደሚሆን ይሄ ያሳየኋችሁ አብራችሁ ታያላችሁ ማለት ነው ከዛም እናንተም ያው ያላችሁን እቃ በእኔ ትገምቱታላችሁ ስንት ኪሎ እንደሆነ እኔ ስንት እንደሚሆን አላቀም ብቻ በጣም ሀይ ኦቨር ይመስለኛል አሁን ላሳያችሁ እንግዲህ ሌላ ወቃዬ ይሄ ነው እንደምታዩት እዚህ ጋር ይሄ ይሄ እንደምታዩት ብርድ ልብስ ነው እዚህ ጋርም ይሄ ሻንጣ አለ እዚህ ጋር እንደምታዩት ይሄ ብርድ ልብስ ነው በጣም የሚከብደው ነገር ይሄ ደግሞ ሁለት በርሜል ይሄው እንደምታዩት ሁለት በርሜል አለኝ እዚህ ጋር ገና ያልተረተበ ሳህኖች ምናምኖች አሉ እንደምታዩት ማለት ነው በእንትን በደስታ ራፋኛዋለሁ ይሄ እዚህ ጋር እንደምታዩት ደግሞ ሁለት ሻንጣ አለኝ ከዚህ ሁለት ሻንጣ አለኝ በዛ ጋርም ደግሞ ሌላ ያልተረተበ ፔርሙስ ምናምን አለኝ እንደምታዩት ይሄ እንግዲህ ይሄ ሁሉ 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 ማለት ነው ካርጎ የሚደረግ ነው ይሄንን ነገ አለኝ ሌላም ደግሞ ኦቭን አለኝ ሌላ ቦታ እሱንም ስንት በአጠቃላይ ይሄ ካርጎ ምልከው በአጠቃላይ ስንት እንደሚሆን ከነገ ወደ ካርጎች ይመጡና አሳያችኋለሁ ማለት ነው እንግዲህ ይህንን ይመስላል የዛሩ ቪዲዮዬ ጓደኞቼ ስለተከታተላችሁ እናመሰግናለ